የሰጠችን ነገር በእውነት ነፃ ነው ምን አለ ብንሰጥልን መንታናቹ አ በእናትና በአባት እንለያያል ጓደኛ በቃ ድክሞኛል ወንድ ጓደኛ ጅንጅና እኔ ጅንጅና አፈት ውሰበና እንደነ ቢያል ጀመረም እና ይሄን ቪዲዮ ለማን እንደምሰራ አንተ ማነትን ታቃለ ይገ ወይኔ ወይኔ ተመርከዘው ራሱ ያንተን በጸጉር ተከለለው ነው ድንግሉስ ነበረኝ ሚወስደው ሰው ጠፋ እንጂ እየሄድሽ እንዳይመጭ የዛሬ ዘባን ሰው ልወደው ቸገረኝ ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ ወዲቶም ነኝ ዛሬም እናንተን ዘና ፈታ ለማድረግ ዝግጅቴን ጨርሼ ከች ከተፈብያለሁ እናንተን የሚያስቁ ዘና ፈታ በቃ እስከ ጥግ የምትስቁባቸው አሪፍ አሪፍ ቪዲዮዎች ተሰብስበዋል እሱ ላይ እንግዲህ ሪአክት እናደርጋለን ከእናንተ የሚጠበቀው ሙሉ ቪዲዮ እስከመጨረሻ የተመለከታችሁ መሳቅም ፍክት ማለት ብቻ ነው ቤተሰቦቼ እንደተለመደው ግን ቪዲዮን ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ እስኪ ዛሬ ሁላችሁም ላይክ አድርጉ እስቲ ስንት ነው 5000 ላይክ እናስገባው እስቲ ሁላችሁም ላይክ አድርጉ የተሰማችሁን ሐሳብ አስተያየትም ኮሜንት ላይ አስቀምጡልኝ ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ መልካም ቆይታ ይመቻችሁ ከባድ ጥምረት ያላችሁ ሁለት ፔር የሆኑ ሁለት የሆኑ ነገሮችን እንመለከታለን የሆነ ነገር ከሆነ ነገር ጋር ማለት በጣም ከባድ ጥምረት የሚባሉት ማለት ነው እስኪ እንመልከታቸው ወንዶችና ኳስ ሴትና ገንዘብ አይፎን ተጠቃሚዎችና ሽንት ቤት መስተዋት መጠጥና ጥረት ያለ ጊዜኛ የዊድሱሰኛና ያላለቀ ህንጻ ሽንት ቤትና ቲክቶክ ዩኒቨርሲቲ ተማሪና እርጥብ ፍቅረኛሞችና ኩርፊያ ቶምና ጄሪ የእናንተንም ጨምሩበት ተብሏል እነዚህ ጥምረቶች በቃ ሪል የሆነ ጥምረት ነው መንታናችሁ አ በእናትና በአባት እንለያያል እንታራችሁ በእናትና በአባት እንለያያለን እቺ እህቴ ነች እቺ አትይኝም ስም አለኝ አትይኝ እንዴ እሺ ተስኒም እሺ ይሄ ደግሞ ወንድሜ ነው ይሄ እሺ ያቺ እኛው ጥያቄ ባለቤትሽ እንደ ልጅ የሚሆነው ምን ሲፈልግ ኖርማሊ እንጃ ኮምፎርታብል ስቶይንግ ተዳርሽ ላይ እንዴ ምስጃጀ በቂዚ አለ ግን ምንም ፈልቆ አይደለም ይሄን እሺ አክሩፊያው ከነበር ኦር ሜቢ እንደ ልጅ ሆኖ ይቅርታ ቢጠይቅሽ አፕሊስ አይደለም እንደዚያ በቃ ይሆነ አ እሺ ግን ብዙ ጊዜ እንደ ልጅ ነው ሁለታችንም እናወራ ስለዚህ አይ ግራ ገበይ ምን ሲበደ ባስታውሽ ግድ ይለሽ ማንድ ነገር አይጣ ቤት የኔ ባል እንጃት እንደ በቃ በባህሪው እንደ ድመት ነገር ነው እና ጀርባውን እንዳሽስ ፈልግ ምናልባት አሮን ነው እኔ የቤት መንስ ስለዚህ ማሳጅ ሲፈልግ እንደዚህ ቢሆን ስለዚህ ማሳጅ ሲፈልግ በሚለው ነው ፕሮባብሊ ማሳጅ ሲፈልግ እሺ የነን ቪዲዮ የምትመለከቱ ምሽቶች እናንተም ተሳተፉ ባለቤታችሁ እንደ ልጅ የሚሆነው ምን ሲፈልግ ነው ይሄ ትዳር ላላችሁ ሰዎች ብቻ ነው ይሄ ሌሎቻችሁን አይመለከትም ምንድነው የሚፈልገው ወይንም ደግሞ ፍቅረኛ ስትሮንግ የሆነ ሪሊ የሆነ ፍቅረኛ ያላችሁ እናንተም ይመለከታል እስኪ ሴቶች ኮሜንት አድርጉ እናንተ ሳታስቡት ሰርታችሁ ግን ሰው ጋር ሲደርስ ሌላ መልእክት የሆነባችሁ ቪዲዮ አቀርባችሁ ኮንትሮል ስራችሁ እንደዚህ አዎ ቆዩ ቺካባ እነት ለክ እንትን ነው ደክሞት ሲመጣ ቴክየር አድርጓለው ማሳጅ አለው ጁስ አዘጋጅቻለሁ ምናምን ቤቴ ነበርን ሀባብ ነው እና ቪዲዮ ከወጣ በኋላ ነው ያወቅነው አይ ዶንት ኖ ሀባብ ለወንዶች ለምን አይወራም ቴብላታለች ምንድነው ማለት ሀባብ ለወንድ ልጅ ምንድነው እኔም ማቆ ነገር የለም ምንድነው ሉላ ግን የሆነ ነገር ታቃለች መሰል ይለክ እንዴ ነው ያለችውና እስኪ ምን ታቁ ካላችሁ እኔ እውነት አላቀም ኮምፖቲንቲኛ በቃ ባሪዮ ግን በደቂቃ ይላል ምን ይሳራ ነው በደቂቃ ጆጆ ቆንዲ ወጥ ደሞ ሰነግረ ራስቸው is good man የለጠጠው ነው ስባት ለአቡ ይደረስ ቅዱስ አይፈረደበትም ስራው ሎ ደክሞት ነው የገባው በቃ ምንም ማረጋ ይቻላል ሄሎ አቤት አቤት
انتن بالبيتي ولدي ولدي ما انت كذا ولا يسونو عليكي انت يانت عدلم يزي نو بلا يانت سلك سطتكي بالبيتي ما انا بلا دوله نو انت ما انا بلا ني دول انت كبد عدل كبد عدل انت فاستا انا ليلى ني ما امان لجي لجي هنا بالبيتي ناس ما قطعاتك بالبيتي ناس ما قطعاتك اني منم ما لهم لجي نغري ارمري نو كان لجو اكوترك لي سلمكافل اتفرا اتفرا ما انا انت كن سوي اني اكو ذا يوشما ها يوشما بالبيت نو انت انا بس شاويني اتنزلازلش اتنزلازل تمشتي لكن ميجار بكل برانك ولا بتعمل ايه تمشي ميستي بيت وسط متلبس ولبس قامت انديت اندمدرس دنو كابيون ارغا تنقلاتوا بيجامون ارغا زين دمو كالسي ارغا لك ايش يتوج وش يبال بقى اير لي اشي انقدي ياو لتزنانا ييدس نو اندزي امروبات ها اجي ورات لنا نكايس ساري رات كيف جاب بدن يا بدن رات كيف بزات ني انا اندزي امرنجي من اندزي كونجي يون شبيت متويلين من شغلالو يزوات بيت مت عندك تندر كنتو سين بيت ባለየው ግን የተመታ ነው የምር ምት የሆነ ሰው ነው ግን ይሄ እንዴት ነው ማለት ቤቱ ሲኮን አለ አይደል ከዚህም ተደረቡ ካልሲውን ምን ሆነ አንዳንድ ይቀለል ብላችሁ አሪፍ መሆን ለመዱ አሁን ነው እዚች ጋር ካሜራ አለና የሆነ ጫውታ ላጫውተ ካሸነፍ ከሰለማሉ ካሜራ ጠጋበይ አሁን ለምሳሌ ሞተር ስነደ ሁለት አይ ኖሮ እዚህ ጋር እንደዚህ ነው አይደል ግን አይነ እዚች ጋር ቢሆን ሞተር እንዴት ነው ምንደ ያው እንዴ ነው አታሳብደው ማን ጫውት ወጣል አማለ ጻሎ ጀመረለ ጌታ ስም ይሄ ልጅ አብድም ዛሬ ይገርም ፍራንክ አረ ማዘር ማዘር መብቶት ነው ጅንጀናም ወንድ ጓደኛ ማለት ነው ሜቢ ቤት አርድ ሊሆን ይችላል እኔ ዝም ብለ ትምርትሽ ላይ ትኩረት ልታረግ ማለት ትምርቶት ላይ ትኩረት ሊያደርግ ፈልገው ይሆናል ለሐሳቦትን አሽሳብሽን አከብርል አከብር ለሽሆታለሁ አከብር ለሽሆታለሁ እንዴ ምን ያልቀወም ፈታይ ነው እንዴ አሃ ምን ምን ጓጋ ሃል እንዴ አበቃል ሃይ ማቲ አንዳንድ ሴቶች ደሞ ቶሎ ነው የምትበሳጩት ከፍቶኛል አለችኝ እሺ ማን ከፈተሽ አልኳት አሁን የሚያበሳጭ ነገር ተው እንጂ እንዴ አራስ ነብራት ብሎ ከመሬት የተነሳጁ ዘራፋ ታትበል አረላሽ አረላሽ ሰላም ኬሚስትር አዴል ባላለሁ እርጥብ ቅጠል ይነዳል አይነድም የሚለውን በዛሬ ቪዲዮ አብረና ያለን ጌታ ይወድረስልኝ እኔ ደብናለኝ አይኔ
እንግዲህ እርጥብ ቅጠል ለማንደድ በሚሞከረው ሙከራ ማለት ሰፈር ጌታ ይድረስልኝ ፓርት ተበሽቶኛል። ውሰበና እንደነ ቢያል ጀመረ ምን እነን ቪዲዮ ለማን እንደምሰራ አንተ ማነትን ታቃለህ ይገብያላ እሬ እነና አንተ እንደምንዋደድ አይደለም አገር ምድሩ ማቀው ጉዳ ነው ከለለቱ 8 ሰዓት ሄደው ከናፍቀኛል አትበል እነን እንደምን ይነግሪ አቤ እግር ስር ነው የሚተኛው አሶነ ምን ይሄ ነው ከበሰም ተበረ ነው ከበሰም ነው አጣልተይ እነሱና ከዚህ ካሰቱ በኋላ እነን ማኖር አቂም አለኝ አለኝ ተናገሪ ከአቂም ከለለ አንተ ከዛለ ነገር ነው ፕሮፖዛል አረገ በየመንገሩ ተንበረከከልኝ ድንሽ ስራ አዘጋ በየሰጠብክ ነይ አይናይኒን ያየው ሁልቀን ደና ደሪ ያልኮረ በሚተረው ታራለም ነው ከለቶ 8 ሰዓት ደወልከን ከቤተሰብ ለማስባረር እንደዚህ አይነት ያላሰለሰ ጥረት የምታረገው ሃይ አይደብሪም እና ጎረታ ደረለ መስደረግ ነው እንደ እኔ እኮ ነገርኩኝ ተ አንተ ልጅ ግን ብትወሻላል እጥማ አጥራት ገትር እንደዚህ ማዘጋነስ ፍቅር ካን ላንተ አለኝ በየነገርኩካ ስማ በእና ሶ ሚሊን ስማ በእና እኔ ሌላ ነገር አትክታተኝ ሃይ አንተ ምን ሆነህ ነው በጣም ትገርማለህ ይሄ እንግዲህ አማርኛ የሚመስል አማርኛ ቋንቋ እስቲ ደሞዛችሁን በሙዚቃ ግለጹት እሺ ብሎ አንዱ ፖስተተ ባለ ኮሜንቶቹ ይሄንን አሉ። እሺ ሳይሽ ሳሳለሁ ሳይሽ ሳሳለሁ ደሞዝ እውነት ቃይ መከራ መሃል አግኝቼሻለሁ እወድሻለሁ ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ እና ወር ጠብቁ በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻል ቤት በኩል ልምጣ በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻል በየት በኩል ልምጣ እይ ለደሙ ከረሽ ይመስለኛል ከቀረሽ እኮ ያመኛል ይቀና 28 ምናም ሲደርስ ነው ከናመኛል መኖር ሁላ ይቻለም ከቀረች እሺ ቆየን ካየን እንደ አንቺ ለክ ለ30 ቀን ሳናይ ቆየን ካየን ተሰቃየ ደሞስ ይሄ ከወሰደው በኋላ ነው እንግዲህ እያለቀች ሲል እኔ እንጃልኝ ፍቅርሽ ባይኔ ላይ ዞርብኝ አሲሎሲ በሌላ ይሌላ ያውን ደሞዝ አይበረክትም ንፋስ ነው ደሞዜ ንፋስ ነው ደሞዜ ምንም የሌለሽ የማታውቂ ነው እንዴ በተሽ ተጠፋያለሽ ካይነሽ ተብሏል እነት ነው ለተረተመች አንቺም ከረሽ ደሞዝ በአንድ መቶ በአምስት ያለቀ ብዙ ተቸግሯል ነይ አልማዝ አልማዚ በጊዜ ደሞዜ አቤ መሳች ደሞዜ ተፈጥሮ የሰጠችን ነገር በእውነት ነፃ ነው ምን አለ ብንሰጥ ግን መስጠት ሁሉ ነገር ደግ ነበርኩ በቃ እንቢ ካልኩኝ በቃ ማስቀየም ይመስለኛል የሚታመም ይመስለኛል በቃ የእውነት በቃ እንደሚናገሩት በቃ ዛራተኛ ማዘር የምሰለኝ መስጠት ደግ ነበርኩ ያገሩ ሁኔታም ያየር ጸባዩም እድሜውም ምናምን አይመችም ይኖራም we don't know who she is አሁን በቃ በጣም የተጨናነቀ ሁኔታ ነው ማን እንደሆነ አናቀም በቃ ውሸትና እውነት ለይተናው ለይቻውቅ ያለው ድሮ አሁን የተናው እውነት ነበር የሚመስለኝ በቃ ያሉኝ ሰው ያለኝን ሁሉ ማምን ነበር እኔ ውሸት ነው ብዬ አልጠራጠርም እና አሁን በቃ አልተኛው እንደዚህ ነው ከሄድኩ ምናምን ካሉ ያመኛል እውነት መስለኛል በቃ ሰጣለሁ ተፈጥሮ የሰጠን ነፃ ነገር በነፃ ብንሰጥ ማለት ይስጡ
እንደኔ ሰጫቱን ማለት ድሮ ድሮ ያው እኔ ግን ድሮ የፈጣዋቸው ግን የት ይደሙ ግን አሁን ይሉ በቃ ሁሉ ደሞ የኔ ለኔ ነገሮች ሁሉ ሴትም ሆነው ምናምን ወይ ማሻአላህ ማሻአላህ ነው በእውነት ምን ፕሩፍ አረኩ ይመስላችሁ? ሰው ልጅ እድሜው ሲሄድ በተለይ ከሆነ እድሜ በላይ ወይ በጣም ከፍ ሲል እንደ ልጅ ይሆናል የሚባለው ነገር አለ አይደል? እሱ እውነት እንደሆነ በቃ አሁን እየተረዳው ነው። እቺ ኦሬዲ ከሱም አልፎ ላይክ አምሮዋ ትንሽ ማዘር ምንድነው በዚህ እድሜ ላይቭ ላይ ቁጭ ብሎ ማለት ምንድነው ያወሩት ያሉት ነገር? ምንድነው ያወሩ ያሉት? I can't. እውነት ይሄ ካቅም በላይ ነው። እኔ ከመስ እሺ ለክ ሱም ያረጋውን አደርገው ከየት ነው? ቢሌለም ምን ይሰራ? ከዚህ አይሻለም እንደዚህ? አለቃ ታችኛው ሰፈር ላፍርሰው እንዴ? ሚፈርስ አይመስለኝም ግን ውስጥ ያለም በቃ አንተ ከመሰለ አፍርሰው። እሺ እሺ አለቃ ላይኛው ሰፈርስ? አንተ ደንቆሮ ነህ እንዴ? ከመሰለ አፍርሰው እኔም አቀው ነገር የለም አፍርሰው። እሺ እንዴ ሰራ ይዞ ነው እሱ? አለቃ ይለኛው ሰፈር ምን አይመስለኝም ማረ አንመሰለ እና ተፈርተላ እንዴ ተባራ አልኳን ባላ ወጣ አንተ ማፍራስ ካልቻልክ ምንም ነገር አችልም ደንቆሮ። አረ ስራውን ፈልጓል እና እንጋባለን። እሺ እናንተ አፍርሱ። ወይኔ ወይኔ እዩት ማለት ያንተን በጸቦት ተከለለው ነው። ወይኔ ወይኔ ያለ ነው ምን መሰላችሁ? ይሄ ቤስ ላይ ቻሌንጅ ዋለ አይደል? የሚያቃጥል ነገር የሚበሉት እሱ ባልቱ እንዴ? አረ ቆጣ አይቀየ በህይወቱ እየተቃጠለ በርን እየሆነ ነው ውስጥ እንዴ? እኔ መነጨው ሶስተኛው ሲሆን በቃ ልብስ ይሁሉ ገና በሁለተኛው ማንጎሳ ገበያ ይሸጣል በርበሬ ይበል። አይዞ ሆኒ አይዮ ቁጥም ማ አይዝልም ይያለውኩ አይዮ አይዮ ኬቶ እኔ የሚያስወጭን አፍላኔ ያውቃሉ ተገብስ እንጀራናይ ተቃጠል ይላሉ አይዮ ተገብስ እንጀራናይ ተቃጠል ይላሉ። አንቺ ዝም ብታፋ ይልሻል ብራዘር። ኧረ ላሽ ነው ገና ከመምጣት የሚጀምር እንዴ ያንቺ ነገር እንዴ? በዚህ ቦታ ልቅመስ እንዴ አንተ? አይደለም እኮ ምንድነው ግን እጂ የእስላሙንም የክርስቲያኑንም አንድ ላይ እየጾምሽ ነው እንዴ ብራዘር? እንዴ እንኳን ትንሽ ለውጥ የለም። የዛሬ 2 አመት ነው ብረት እየገፋው ነው። እኔ አየር ቀይራልኝ እኔ ከደሴ እዚህ ሸገር መጣሁ። ግን ምንም ለውጥ የለም። በቃ እዚህም ገባው እጂ እኔ ብረቱ ነው የሚወፍረው። እኔ ምን እንደማደርግ ምን ብለው ምግብ የለም በበላኩ አይደለ? ዝም ብለ ያገኘውን ታግበሰብሳለህ። እኔ አቮካዶ በላለሁ ደሞ 80 ብር ገባ አቮካዶ። እኔ እኮ እንዴት እና እስካሁን ምን እንደምትጠቀሚ በስነ ስርዓት አላወቅሽም ማለት ነው? አረ የለም በቃ ቅንጬ ነው የምበላው። ቅንጭሬ ቀረው በቃ። አያንቺ ነገር በይ። ለማንኛውም አሁን መጠቀም ያለብሽ ተመቸኝ ማለት ነው። ላይክ ታኩሩ በጣም ነው ወደውና አሁን ከዚህ ቪዲዮ ማለት ብረቱ ነው እኔ ሳነሳው ሲወፍራል ብረቱ ማለት ድንግሉስ ነበረኝ የሚወስደው ሰው ጠፋ እንጂ እየሄድሽ እንዳይመሽብሽ ትሰክሳለች እንዴ? ወንድ ልጅ ይወልሽ ማሬትን እንኳን ማሬትን በበረሃ ቆፍሮ ስንት ሜትር ቆፍሮ ነዳጅ የሚያወጣ ወንድ ልጅ ነው። አይደለም አልጋ ላይ ሊቀብደው ይቀደና ማለት ነው። የሚወስድ ጣፋትላለች ወይ ደግሞ አይስላንድ ነው እንደ ምትኖሪ በረዶ ይዞ እንደ አይስላንድ ደግሞ የት ነው እንዳትሉኝ አላቅ። አንተ አስተማሪ አይደለ እንዲ ልጄን እንዴት ጀዝባ ትለዋል? ይቅርታ አድርጉልኝ ጋሽ ቃንቂ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎ ትችላል። እስኪ አረጋግጥልኝ እኔውስ። ምንም ችግር የለውም ተማሪ አብስራ። አሁን ምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳገዙ ተመለሳችሁ። ለምን ይመስላል? በጣም ቀላል ጥያቄ ነው አባቢ፣ ብር ስለሌለው። አንተ ጀዝባ ጾም እንደሆነ ትዝ ይችል እንትተነው ተመለሰን አትልም? ይህ ነገር በዛ ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም። ለትንሳትኩት በእና ሰማለህ። ይሄን ቢሆን ግን የልጅን ጀዝባነት አያረጋግጥም። ችግር የለውም እንደገና ላረጋግጥልዎ ትችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው ክላስ አትሌት ቀነኒሳ በቀለ አለ ብለን እንግዲህ ሂድና ጥራልኝ። አሁኑኑ ነው ይዤ የምመጣው ቲቸር፣ 2 ደቂቃ ውስጥ። ወየኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ምን ያሳደግኩት? አዎ እንዴ ያው ጭራሽ ቀነኒሳ ሊፈልግ ሄደ። ስለዚህ አያዘማ በበቂላንም ብለው ይዞት ይመጣ። ምን ሆኖ ነው ግን በእናትህ? ቆየ እኮ እዚህ ክላስ አይደል እንዴ ላክ? እንዴ ምን ሊሆን ነው? ተቀመጡ እንጂ። ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሂጅ ያግዘው ልጅ። ምን? ኧረ ሂዱ በቃ ያግዙት፣ ችግር የለው። አሁን ይዘነው የምንመጣው። ሂዱ ሂዱ ሂዱ። በዘር ነው እውነት፣ በዘር ነው
አፈሳት አፈሰችው ይላል ሹአፈራው ነው ሰዎች ሚገርባቹ የቪዲዮ ፎቶ እንግዲህ ብዙ ሰው አወዛግቧል ሹአፈራ ነው ከዚህ ቻን ደፍሬ ልጅ ጋር ማለት ያው በደም ብዙ ሪሰርች ሰርቻለሁ እኔ ላይክ እንትን ነው ፕሮሞሽን ነው አሁንም 80-90% አጣች የደረስኩት እሱ ነው የፎቶ ፕሮሞሽን ነው ግን የሆነ የሚሆኑት ነገር በጣም ክሎዝ መሆናቸው ምናምን እዚህ ውስጥ ቢገባው ነገር ምናምን አይመስልም ማለት በጣም ሪሊ ይመስላልና እሱ ነው ትንሽ ያወዛገበው ግን ጀነራሊ እንትን ነው ፎቶ ሹት ነውና ፕሮሞሽን ነው ለፕሮሞሽን ነው ሪል አይደለም በህይወትስ ካለሁስ ታኩር እንግዲህ በጉ አርግዛለሁ በታኩር በግል ወልደስ ብሎታል ዛሬ እንዴት ደስ እንዳለኝ ሽፔ ልወልድ ነው አይኔም ባይኔ ይላይ ነው ደስ ብሎኛል ደስ ብሎኛል እንኳን ደስ አለ ታኩር አይኔን ባይኔ ላይት ሰዎች የዛሬው ቪዲዮአችን ይሄን ይመስል ነበር እንዴት ነበር ሐሳብ አስተያየት ኮሜንት ሁላችሁም ኮሜንት አድርጉ ቪዲዮውን እዚህ ድረስ አይታችሁ ላይክ ያላረጋችሁ ሁላችሁም ላይክ አድርጉ ቀላል ነው ጠቅ ማድረግ ነው ለእናንተ ቀላል ነው ለኔ ይጠቅመኛል ሰው ሁላችሁም እስቲ ላይክ አድርጉ በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ እስከዛው ሰላሙን ጤናውን አብስቶ ይስጣችሁ መልካም ሳምንት መልካም ጊዜ ተመኘውላችሁ ቻው